እስራኤል ከፊታችን ረቡ በፊት መጠነኛ የእግረኛ ጥቃት በሊባኖስ ድንበር ውስጥ ገብታ ልትፈጽም እንደተዘጋጀች ለአሜሪካ ነግራታለች በአሜሪካ የቢቢሲ ተባባሪ የሆነው ሲቢኤስ ዜና አገልግሎት እንደገለጸው አንድ ከፍተኛ የአሜሪካ ባለሥልጣን ይፋ እንዳደረጉት የእስራኤሉ ጠቅላይ ሚኒስትር የቤንያሚን ኔትንያሁ ጦር ዝግጁ ሆኖ እንዲጠብቅ በተነገረው የሊባኖስ ድንበር ሰፍሮ የጠቅላይ ሚኒስትሩንና የመከላከያ ሚኒስትሩን ዮአስ ጋላትን ትእዛዝ እየተጠባበቀ ይገኛል ሊባኖስ ውስጥ የእግረኛ ጦርነቱን እስራኤል ከአንድ ቢበዛ ከሁለት ቀናት በኋላ እንደምትጀምር ለአሜሪካ ይፋ ማድረጓን ባለሥልጣኑ ተናግረዋል ባለፉት ሁለት ሳምንታት በእስራኤል የአየር ድብደባ ስትቀጠቀጥ የከረመችው ሊባኖስ የሂዝቦላ ፖለቲካዊና መንፈሳዊ መሪውን ሐሰን ናስረላን ጨምሮ በርካታ ወታደራዊ አዛዦችን ያካተተ እስካሁን የ መቶ ሰላማዊ ዜጎች አስክሬን ተቆጥሯል የእስራኤል ስር የሰደደና በሕቡእ በረቂቅ ሁኔታ ሂዝቦላህ መዋቅር ውስጥ ዘልቆ የገባ የእስራኤል የስለላ መረብ በከፍተኛ የጸጥታ ሽፋንና የተደራረበ ጥበቃ ስር ያሉትን ሐሰና ስረላን ጨምሮ ቁልፍ የሂዝቦላ ወታደራዊ መሪዎችን ለመግደል አስችሏታል ሲል ቢቢሲ ዘግቧል እስራኤል የእግረኛ ወረራና ጦርነት ሊባኖስ ምድር ውስጥ ለመክፈት መወሰኗን ለአሜሪካ የመንገሯን ዜና ከፍተኛው የአሜሪካ ባለሥልጣን ከተናገሩ በኋላ በቴሌቪዥን መስኮት ወዲያው ብቅ ያሉት የአሜሪካው ፕሬዚዳንት ጆ ባይደን አሁንም በእስራኤልና ሂዝቦላ መካከል አስቸኳይ የተኩስ አቁም ስምምነት እንዲደረስ ጥሪ አቅርባለሁ ብለዋል በዋሽንግተን ዲሲ ጋዜጣዊ መግለጫ በሰጡበት ወቅት ሊሰናበቱ ወራት የቀራቸው አዛውንቱ ፕሬዚዳንት ጆ ባይደን በቀረበላቸው ጥያቄ በእርግጥ እስራኤል በሊባኖስ ውስጥ የእግረኛ ጦር ጥቃት መክፈቷን ከእርሶ ጋር ተመካክራለች እርሶስ በዚህ ምቾት ይሰማዎታል ተብለው ተጠይቋል እናንተ ያውቃል ብላችሁ ከምትገምቱትም በላይ አውቃለሁ አሉ ጆ ባይደን ምቾት የሚሰማኝ ግን የተኩስ አቁም ስምምነት ቢፈጽሙ ነው ብለዋል እስራኤል የእግረኛ ጦሯን ወደ ሊባኖስ የምታስገባ ከሆነ ኢራንን ያካተተ ቀጠናዊ ጦርነት ሊጀመር እንደሚችል ታዛቢዎች ስጋታቸውን አስቀምጧል የእስራኤሉ ጠቅላይ ሚኒስትር ኔትንያሁ በኤክስ ድረገጽ ላይ ለሦስት ደቂቃ ባደረጉት የቪዲዮ መልእክት ለኢራን ሕዝብ እስራኤል ከእናንተ ጋር ትቆማለች ጠላትነታችን ከመንፈሳዊና ፖለቲካዊ አመራሩ ጋር ነው ብለዋቸዋል ኔትንያሁ ለኢራን ህዝብ በቀጥታ ባደረጉት መልእክታቸው ጠላትነታችንና ትግላችን የኢራን መንግሥት ከሚደግፋቸው ሐማስ ሂዝቦላና ሁቲ እንጂ ከኢራን ህዝብ ጋር አይደለም ኢራናውያን ከመንግሥታችሁ ጋር የምታደርጉትን ትግል እንደግፋለን አብረናችሁም እንቆማለን ብለዋቸዋል በመካከለኛው መስራቅ የሀገራችንንና የህዝባችንን ደህንነት ለመጠበቅ የማንደርስበት ቦታ የለም ሲሉ ያስፈራሩት ኔትንያሁ በእያንዳንዱ ቀንና ሰዓት የአያቶላው አስተዳደር የተከበረውን የፋርስ ህዝብ የፐርሺያ ህዝብ ወደ ጥፋትና ወደ ገደል እያቀረባችሁ ነው ብለዋል በንግግራቸው ታዛቢዎች ኔትንያሁ ኢራን ውስጥ የመከፋፈል የፖለቲካ ቁማር እየተጫወቱ ይመስላል ይሏቸዋል በኢራን የነበረውንና አሁንም ያለውን በአያቶላው አስተዳደር ላይ ህዝቡ ያለውን ቅራኔ በመጠቀም ኢራንን ለማዳከም እየተጠቀሙበት ይመስላል ይላሉ ኔትንያሁ ቀጠሉ የኢራን መንፈሳዊና ፖለቲካዊ አመራሮችም ቢሆኑ ከእስራኤል የስለላና ወታደራዊ ኢላማ ውጪ አይደሉም የፐርሺያ ህዝብ በግልጽ ይህንን ማወቅ አለበት ብለዋል ለኔትንያሁ ፖለቲካዊ ቀመሩ የያዝላቸውም አያያዝላቸውም ለኢራናውያኑ አሏቸው ኢራን በመጨረሻ ከአያቶላው አገዛዝ ነፃ ስትሆን ያቅጽመት ሰዎች ከሚያስቡት በፊት ቀድሞም ሊመጣ ይችላል ኢራን ነፃ ስትወጣ ያኔ ሁሉም ነገር የተለየ ይሆናል ኢራንና እስራኤል ሰላምና ወዳጅ ይሆናሉ ኢራን ከመቼውም ጊዜ በላይ በሯን ለዓለም ትከፍታለች የዓለም ጥበብ ይገባል የእነሱም ጥበብ ለዓለም ይተርፋል ኢራን ትለማለች ብለዋል ጥቃቅን አክራሪዎችና ቢሮክራት ቡድኖች ተስፋችሁንና ህልማችሁን እንዲያጨልሙ አትፍቀዱ እናንተ ፐርሻውያን የተሻለ ይገባቸዋል ዩዲዘርቭ ሞር ብለዋል ጠቅላይ ሚኒስትሩ በእንዲህ እንዳለ የየመኑ የሁቲ አማጺ በእስራኤል ላይ ጥቃታቸውን አጠናክረው እንደሚቀጥሉና ከሊባኖሳውያንና ከሂዝቦላ ጎን እንደሚቆሙ ቃል ገብተዋል ጦርነቱ ቀጠናዊ ቅርጹን እየያዘ ነው ማለት ነው የእስራኤል የብረት ጋሻ የሆነችው አሜሪካ ደግሞ እዚህ ጋር ዝም ብላ የምትመለከት አይመስልም ማሳያው ደግሞ የባይደን አስተዳደር ቃል አቀባይ ማቲው ሚለር እንዳሉት ለዚህ ግጭት የሚያስፈልገው ዲፕሎማሲያዊ መፍትሄ ብቻ ነው ሲሉ የተኩስ አቁም ስምምነቱን ጥሪ እንኳን ወደ ጎን ብለው አልፈውታል ማቲዩ ሚለር እንዳሉት ወታደራዊ ጫና መፍጠር ለዲፕሎማሲያዊ መፍትሄ ጉልበት ይሰጣል ወይም ዲፕሎማሲያዊ መፍትሄን አስቻ ያደርጋል ብለዋል ግን ደግሞ አሉ ሚለር ወታደራዊ ጫና ወደ ተሳሳተ ፖለቲካዊ ስሌት ሊያመራና ያልተጠበቀ ውጤትም ሊያመጣ ይችላል ካለፈው የእስራኤልና ሂዝቦላ የእግረኛ ጦርነት ትምህርት መውሰድ ይገባል ለዚህ ነው አሜሪካ ከእስራኤል ጋር አሁንም በግጭቱ ዙሪያ እየተወያየች ያለችው ብለዋል ማቲው ሚለር ወታደራዊ ጫና ዲፕሎማሲያዊ መፍትሄን ያስችል ወይም አቅም ይሰጥ እንደሆን ቆይተን እንመለከተዋለን አሁን ግን በእግረኛ ጦር ሂዝቦላና እስራኤል ተፋጧል ለሂዝቦላ አድልቶ ታሪክ ራሱን ይደግማል ወይስ ለእስራኤል አድልቶ አዲስ ታሪክ ይጻፋል